ቤቲ ነኝ። ዛሬ ደግሞ የምናየው ሰብሴትስ ኤንድ ፕሮፐር ሰብሴትስ ነው። እዚህ ሶስተኛ ላይ ያስቀመጥኩት እንግዲህ ቪዲዮ 1 እና 2 ደግሞ ለብቻው ስላለኝ ነው። ስለ ኤምፕቲ ሴትስ እና ስለ ፋይናይት ኤንድ ኢንፊኒት ሴትን ለብቻው ስለሰራውላችሁ ነው። የሱንም ሊንክ ከታች አስቀምጥላችኋለሁ። ዛሬ ግን በቀጥታ ሰብሴትስ ኤንድ ፕሮፐር ሰብሴትስን በጣም በቀላል መንገድ ነው ማሳያችሁ። ከዛ በኋላ በምንም አይነት መልኩ በየትኛውም አይነት ኮምፕሊኬትድ ተደርጎ እንኳን ቢሰጣችሁ በሰብሴትስ እና ፕሮፐር ሰብሴትስ ዙሪያ በምንም አይነት ኤክስ ሊገባባችሁ እንደማይችል ነው አረጋግጬ የምነግራችሁ። ኦኬ እንቀጥላለን። ሰብሴትስ ኤንድ ፕሮፐር ሰብሴትስ ምን እንደሆኑ እንጀምራለን። ሰብሴትስ እና ፕሮፐር ሰብሴት በሴትስ ኤንድ ኤሌመንት ውስጥ ያሉ ፕሮፐርቲዎች ናቸው። እነዚህ ሰብሴትስ ኤንድ ፕሮፐር ሰብሴት የሚያሳዩን ሁለት ሴቶች እንደዚህ ሴት ኤ እና ሴት ቢ ቢኖረን እያንዳንዱ ኤሌመንት ኤ ውስጥ ያለው ቢ ውስጥ አለ ወይስ ቢ ውስጥ ያለው ኤሌመንት ኤ ውስጥ አለ የሚለውን ለማወዳደር የሚረዳን ነው ማለት ነው። ሰብሴት የምንለው ምንድነው? ለምሳሌ የሆነ ሴት ኤ ቢኖረን 1 3 5 ያለበት 3 ኤሌመንቶች ያሉት ሴት ቢኖረን፣ ሌላ ደግሞ ሴት ቢ የሚባል ቢኖረን ከ1 እስከ 5 ኤሌመንቶች ያሉት ሴት ቢኖረን፣ አሁን ኤ እና ቢ ላይ የምናየው ነገር ምንድነው? አንዳንድ ኤ ውስጥ ያሉ ኤሌመንቶች ቢ ውስጥ አሉ ማለት ነው። አሁን እዚህ ጋር ለምሳሌ 1ን ብናይ እዚህም አለ እዚህም አለ፣ 3ን ብናይ እዚህም አለ እዚህም አለ፣ 5ን ብናይ ኤም ውስጥ አለ ቢም ውስጥ አለ። ስለዚህ ምን እንላለን ማለት ነው? ኤ ውስጥ ያለው እያንዳንዱ ኤሌመንት ምንም አይነት ሚስ መደረግ የለበትም፣ ሁሉም ኤሌመንት ማለት ነው። እያንዳንዱ ኤ ውስጥ ያለው ኤሌመንት ቢ ውስጥ አለ ለማለት ኤ ውስጥ ያለው ቢ ውስጥ አለ ብለን በቃላት ከመግለጽ ምን እናደርጋለን ማለት ነው? ኤ ኢዝ a subset of ቢ እንላለን ማለት ነው። በቃ ይሄ ማለት ዴፊኒሽኑ ኤ ውስጥ ያለው በሙሉ ቢ ውስጥ አለ ነው። በቃ የሚያሳየን የመጀመሪያው ነው። ይሄን ነው የምታዩት ማለት ነው። ይሄ ስለዚህኛው ኤ ውስጥ ያለው ቢ ውስጥ አለ የሚለውን ያሳየናል እንጂ ቢ ውስጥ ያለው ኤ ውስጥ አለ ማለት ላይሆን ይችላል ማለት ነው። ይሄ ኤ ዛሬ ኤ ያልነው እንጂ ሌላም ፊደል ሊሆን ይችላል። ስለዚህ መጀመሪያ ላይ የተጻፈው ሴት እሱ ውስጥ ያለው እያንዳንዱ ኤሌመንት ሁለተኛው ላይ የተጻፈው ሴት ውስጥ አለ እንደማለት ነው ማለት ነው። በቃ ያ ነው ሰብሴት ማለት። ሰብሴትን ስንሰራ ሁልጊዜኛ ኮንሰርን የሚያደርገን ምንድነው? የመጀመሪያው ነው ማለት ነው። እያንዳንዱ ኤ ውስጥ ያለው ኤሌመንት ቢ ውስጥ አለ ወይ የሚለውን ብቻ ነው የምናየው። ከዚህ ወደዚህ ነው ማለት ነው የምናየው። ወደ ኋላ ይሄንን አናረግም ማለት ነው። ወደ ኋላ ያለውን አይደለም የሚነግረን፣ ከኤ ወደ ቢ ስላለው ብቻ ነው ማለት ነው። ያ ነው የሰብሴት ዋናው ኮንሰፕት ማለት ነው። ኤ ውስጥ ያለው ቢ ውስጥ መኖሩ ማለት ነው። በተመሳሳይ መልኩ ደግሞ ልክ ሰብሴት ላይ ደግሞ እያንዳንዱ ኤሌመንት ኤ ውስጥ ያለው ቢ ውስጥ መኖሩ ነው እንዳለው፣ ፕሮፐር ሰብሴትም ላይ ደግሞ እያንዳንዱ ኤ ውስጥ ያለው ኤሌመንት ቢ ውስጥ መኖር አለበት። ያ ትሩ ነው ማለት ነው። በዚህ ምንም ልዩነት የላቸውም። ኤ ውስጥ ያለው በሙሉ ቢ ውስጥ መኖር አለበት የሚለውን ያሳየናል። ይሄኛው ፕሮፐር ሰብሴት የምንለው ነው። ይሄኛውን ደግሞ የሰብሴት ምልክት ነው ማለት ነው። አሁን ፕሮፐር ሰብሴትም ኤ ኢዝ a ፕሮፐር ሰብሴት ኦፍ ቢ ካልን and ኤ ኢዝ a ሰብሴት ኦፍ ቢ ካልን ምንድነው ልዩነቱ ታዲያ ብልንል እንችላለን አይደል? እዚህ ጋር አሁን ልዩነቱ ምንድነው? አንድና አንድ ብቻ ነው። ይሄኛው ከኤ ወደ ቢ ብቻ ስላለው ሪሌሽንሺፕ ነው የሚያሳየን፣ ከኤ ወደ ቢ። ፕሮፐር ሰብሴት ግን ከኤ ወደ ቢ የሚያሳየናል፣ ከእንደገና ደግሞ ከቢ ወደ ኤም ስላለው ሪሌሽንሺፕ ይነግረናል ማለት ነው። በቃ ፕሮፐር ሰብሴት የሚለየው በምንድነው? ቢ ውስጥ ያለው በሙሉ ኤ ውስጥ መሆን የለበትም። በቃ ሁለቱ እኩል መሆን የለባቸውም። ኤ እና ቢ በምንም መልኩ እኩል መሆን የለባቸውም። ለሰብሴት ጊዜ ግን ምንም ዊ ዶንት ኬር አባውት ከቢ ወደ ኤ ስላለው ጉዳይ። ኤ ውስጥ ያለው ቢ ውስጥ መኖሩን ነው እንጂ ኮንሰርን የሚያደርገን ቢ እና ኤ እኩል ሆኑ ቢ በለጠ ምንም እኛ ዊ ዶንት ኬር አባውት ማለት ነው። ለዚህኛው ግን ኤ ውስጥ ያለው በሙሉ ቢ ውስጥ ቢኖርም በተጨማሪ ግን ቢ ውስጥ ያለው በሙሉ ግን ኤ ውስጥ መኖር የለበትም የሚለውን ስለሚያሳየን ያኔ ነው እንግዲህ ፕሮፐር ሰብሴት የሚመጣው ማለት ነው። ያን ደግሞ በምሳሌ ሳሳያችሁ በጣም ቀላል ይሆንልናል ማለት ነው። አሁን ለምሳሌ ሴት ኤ እንደዚህ ቅድሙ ራሱ 1 3 5 እንዳለ ሴታችን ቢሆን ቢያችን ደግሞ 1 3 5 ቢሆን አንድ አይነት ቢሆን ምንም አይነት ልዩነት ባይኖራቸው ኤ ውስጥ ያለው ኤሌመንት ሁሉ ቢ ውስጥ ስላለ ምን ማለት እንችላለን? ኤ ኢዝ a subset of ቢ ማለት እንችላለን። አሁን ግን ፕሮፐር ሰብሴት ላይ ግን ስንመጣ ምን ያግደናል? ቢ ውስጥ ያለው በሙሉ ደግሞ ኤ ውስጥ ኖረ ማለት ነው። ኤ ውስጥ ያለው ቢ ውስጥ መኖሩ ኢትስ ኦኬ፣ ያንን መኖር አለበት ግዴታ ነው በፕሮፐር ሰብሴትም ጊዜ። ግን ሁለቱ ግን እኩል መሆን አይችሉም ማለት ነው። ስለዚህ አሁን እዚህ ጋር ልዩነቱ ምንድነው ማለት ነው? ኤ ኢዝ a ፕሮፐር ሰብሴት ኦፍ ማለት አንችልም፣ ፕሮፐር ሰብሴት ኦፍ ቢ ማለት አንችልም ማለት ነው። ለምን? እኩል ስለሆኑ ማለት ነው። ለምን? በፕሮፐር ሰብሴት ጊዜ ኤ ውስጥ ያለው በሙሉ ቢ ውስጥ ቢኖርም ቢ ውስጥ ያለው በሙሉ ግን ኤ ውስጥ መኖር የለበትም። ያ ማለት ማለት ነው ኤ እና ቢ እኩል መሆን የለባቸውም ማለት ነው። በሰብሴት ጊዜ ግን እኩል ሆኑ ቢበለጠ አልበለጠ ምንም ችግር የለም ማለት ነው። ስለዚህ ልዩነታቸው ያ ብቻ ነው፣ ሌላ በምንም አይነት መልኩ አይለያዩም። ስኖት እንድታደርጉልኝ አሁን እዚህ ጋር ሌላ ሴት የሆነ ሴት ኤክስ የሚባል ብጨምርና እዚህ ጋር 1 3 5 7 ብዬ ባስቀምጥ አንድ ብቻ ኤሌመንት የበለጠ ማለት ነው። ከኤ ጋር በአንድ ብቻ ኤሌመንት የሚበልጥ እንዲህ ባስቀምጥ ሴት ኤ ኢዝ a subset of ሴት ኤክስ ብንል ልክ ነን። ምን ማለት ነው? ሴት ኤ ውስጥ ያለው በሙሉ
ሴት ኤክስ ውስጥ አለ ነው ትክክል ነው ፕሮፐር ሰብሴትስ ማለት እንችላለን ወይ ብለን ደግሞ ብናይ ኤ ውስጥ ያለው በሙሉ ኤክስ ውስጥ አለ የሚለው ይሄን ፕሮፐር ሰብሴት ብንጠቀም ይሄን ያሟላልናል ኤ ውስጥ ለምንድን ነው የሚያሟላልን ኤ ውስጥ ያለው በሙሉ ኤክስ ውስጥ አለ ልክ ነው በተጨማሪ ግን ኤክሳችን ከኤ ይበልጣል እኩል አይደሉም እዚህ ጋር በምን ነው ይበልጣው 7 አለ ማለት ነው ስለዚህ የመጨረሻው በአንድ ኤሌመንትም እንኳን ከበለጠልን ሁለተኛው ሴት ያ ነው በቃ የሚፈልገው ዋና እኩል አለ መሆናቸው ማለት ነው እኩል መሆን አይችሉም ነው እንጂ በአንድ ከበለጠልን ፕሮፐር ሰብሴት ማለት እንችላለን ማለት ነው አሁን ልዩነቱ ክሊር ሆኖላችኋል በጥያቄ ደግሞ እንሰራለን ሞር ጥያቄ ስንሰራ ነው የበለጠ አንደርስታንድ የምናደርገው ቀለል ካለ ጥያቄ እንጀምርና ግን በኋላ ደግሞ ቻሌንጂንግ የሆነ ኤግዛም የሆኑ የኤግዛም ላይ ሊመጡ የሚችሉ ደግሞ ኩዌስችኖችን እንሰራለን መጀመሪያ ግን ኮንሴፕት አንደርስታንድ እንድናደርግ እንዴት አድርገን ሰብሴትስን ሊስት እንደምናደርግ ነው ማሳያችሁ ለምሳሌ ጊቨን ሴት እንደዚህ ኤ ቢ ሲ ተብሎ ቢሰጣችሁ ከዛ በኋላ ሊስት ሰብሴትስ ኦፍ ኤ ብንባል ምን ማለት ነው ለዚህ ሴት ሰብሴት ለመሆን የሚችሉ ፖሲብል ሴቶች እነማን ናቸው እንደማለት ነው ለዚህ ላለንበት ለኤ ለዚህ ለሴት ኤ ፖሲብል ሰብሴት መሆን የሚችሉ እነማን ናቸው እንደማለት ነው ስለዚህ የሆነ ሴት ቢኖረን ያ ሴት ደግሞ ሴት ኤ ብቻ ያለበት ኤሌመንት ቢሆን አሁን ይሄ እንደዚህ አይነት ሴት ቢኖር ይሄ ሴት ለዚህ ሰብሴት መሆን ይችላል ማለት ነው ለምን የዚህ አንዱ ኤሌመንት ስለያዘ ማለት ነው በተመሳሳይ መልኩ ደግሞ ሌሎቹንም ደግሞ ነቢንና ሲን የያዘ ደግሞ ሴት ቢኖር እነዚህም ደግሞ ሰብሴት መሆን ይችላሉ ማለት ነው ስለዚህ ይሄ ሴትም ለዚህ ሰብሴት መሆን ይችላል ይሄም ለዚህ ሰብሴት መሆን ይችላል ይሄም ለዚህ ሰብሴት መሆን ይችላል ማለት ነው አይደለ ከዛ ደግሞ ሌላ ደግሞ ሁለት ደግሞ ኤሌመንት ያላቸው ይሄንና ያላቸው ደግሞ ኤሌመንቶች ቢኖሩም ደግሞ ሴቶች ኤ እና ቢ ያለባቸው ሌላ ደግሞ ቢ እና ሲ ያለባቸው ሌላ ደግሞ ይሄኛው ደግሞ ኤ እና ሲ ደግሞ እና ደግሞ ይሄን ደግሞ ማለት ነው ፔር አድርገን እና ሲ ደግሞ ያለባቸው ኤሌመንቶች ደግሞ ቢኖሩ እንደዚህ አይነት ሴት ቢኖረን ይሄም ሴት ለዚህ ሰብሴት መሆን ይችላል ይሄም ለዚህ ሰብሴት መሆን ይችላል ይሄም ለዚህ ሰብሴት መሆን ይችላል አይደል ምክንያቱም ባይ ዴፊኒሽን ሰብሴት ማለት እዛ ሴት ውስጥ ያሉ ኤሌመንቶች በሙሉ እዚህ ሴት ውስጥ መገኘቱ ነው ማለት ነው ስለዚህ አንድ ስንት አገኘን 1 2 3 4 5 6 ሴት አገኘን አይደል አሁን ደግሞ ሌላ ምን ሴት ሊሆን ይችላል ለዚህ ሰብሴት መሆን የሚችል ደግሞ ብለን ስናስብ ሶስቱም ደግሞ ኤሌመንቶች ያሉት ኤ ቢ ሲም ያሉበት ደግሞ ሴት ሊኖረን ይችላል ይሄም ሴት ደግሞ ለዚህ ሰብሴት ይሆናል ማለት ነው አሁን ኤን ቢን ሲን አወጣን አሁን ደግሞ ባዶ ደግሞ ሴቱ ደግሞ በራሱ ምንም ደግሞ ሶስቱም ደግሞ ኤሌመንቶች ሳይኖሩ ባዶ ደግሞ ቢሆን ደግሞ ኤምፕቲ ሴት ደግሞ ይሆናል ኤምፕቲ ሴት ደግሞ ባይ ዴፊኒሽን ለሁሉም ሴት ሰብሴት መሆን ይችላል አሁን እዚህ ጋር ኖት የምናደርገው ምንድነው 3 ኤሌመንት ላለው ሴት 8 ሰብሴት ፖሲብል ሰብሴት መሆን የሚችሉ 8 ሴቶች እንዳሉ እዚህ ጋር ካወቀን ጀነራሊ ደግሞ ስንት ሰብሴት ነው የሚኖረው 3 ኤሌመንት ላለው 4 ኤሌመንት ላለው 5 ኤሌመንት ላለው ተብሎ ደግሞ ስንት ሰብሴት መውጣት ይችላል የሚለውን ለማወቅ እዚህ ጋር ነው የምናደርገው ምንድነው ማለት ነው ነምበር ኦፍ ኤሌመንታችን የሴታችንን ኤሌመንታችንን ኤን ብንለው የምናገኘው ሰብሴት ስንት ነው ማለት ነው ሰብሴት ልናገኝ የምንችለው ነምበር ኦፍ ሰብሴት ደግሞ ስንት ነው to the power of n ነው አሁን ካያችሁት ኤናችን 3 ስለሆነ to the power of 3 ስንት ነው 8 ነው ለዛ ነው 8 ያገኘ ነው ማለት ነው አሁን ደግሞ አራት ኤሌመንት ደግሞ ቢኖር to the power of 4 ነው የምናገኘው ማለት ነው 16 ማለት ነው እንደዛ ያያለን ስንት ሰብሴት ማግኘት እንዳለብን በዚህ ማረጋገጥ እንችላለን ማለት ነው ምናልባት እንኳን አንድ ብንረሳ ይሄኛው ይነግረናል ማለት ነው to the power of 3 8 ስለሆነ እዚህ ጋር ቆማችሁ ብትሄዱ ኤምፕቲ ሴት እንደረሳችሁ ወዲያው ታውቃላችሁ ማለት ነው 8 እንዲሞላ ከዚህ ምሳሌ የምንማረው ምንድነው ምንም አይነት ሴት ቢሰጠን የዛን ሴት ነምበር ኦፍ ኤሌመንት እናያለን ያዛ ነምበር ኦፍ ኤሌመንቱ to the power of ነምበር ኦፍ ኤሌመንቱን ስናረጋው የሚሰጠን ነምበር ኦፍ ሰብሴትስ ነው ማለት ነው ፖሲብል ነምበር ኦፍ ሰብሴትስ ይሰጠናል ስለዚህ ሊስት ስናደርግ ምናልባት እንኳን ሚስ ብናደርግ በዛ ማወቅ እንችላለን ማለት ነው ስንት ማድረግ እንዳለብን በተመሳሳይ መልኩ ደግሞ እዚህ ጋር ሰብሴቱን ደግሞ እንደተጠየቅነው ፕሮፐር ሰብሴት ደግሞ እንጠይቅ ሊስት ኦል ፕሮፐር ሰብሴትስ ኦፍ ኤ ብንባል ሰብሴት እና ፕሮፐር ሰብሴት እንግዲህ ቅድም እንዳስረዳኋችሁ ምንም አይነት ልዩነት የላቸውም ኤክሰፕት ፕሮፐር ሰብሴት ላይ ሁለቱ ሴቶች እኩል መሆን አይችሉም ስለዚህ እዚህ ጋር ሊስት ካደረግነው ውስጥ ኤ ቢ ሲ ከዋናው ሴት ጋር እኩል ስለሆነ የትኛውን ክሮስ እናደርጋለን ማለት ነው ይሄንን ክሮስ እናደርጋለን ማለት ነው ለዚህኛው ይሄኛው ለፕሮፐር ሰብሴት መሆን አይችልም ማለት ነው ፕሮፐር ሰብሴት ላይ እሱን ብቻ ነው የምናወጣው ማለት ነው ይሄ ነው ማለት ነው ለፕሮፐር ሰብሴት ላይ ይሄንን ኤቢሲን አንከትም ሌሎቹ ግን እንዳል ይሆናሉ ማለት ነው ስለዚህ ነምበር ኦፍ ፕሮፐር ሰብሴት የሚኖረን ምን ይሆናል ማለት ነው ከዛ ሰብሴት ከምንሰራበት ከቱ ዘ ፓወር ኦፍ ኤን ላይ አንድ እንቀንሳለን ማለት ነው ይሄ አንድ ምን ቀንሰው ማን ነው እዚህ ጋር እየቀነስን ያለ ነው አንድ ማን ነው ማለት ነው ይሄ ሴቱን ማለት ነው ኤቢሲ ሰብሴት መሆን ይችላል ኤቢሲ ግን ፕሮፐር ሰብሴት መሆን ስለማይችል እሱን ብቻ እንቀንስና ሌሎቹ ግን the same ነው የሚሆኑት ኤቢሲን ከመቀነስ ውጪ በሰብሴት እና በፕሮፐር ሰብሴት መካከል
ምንም ልዩነት የለም ማለት ነው። አሁን ደግሞ እንደዚህ አይነት ጥያቄ ሊሰጠን ይችላል። given set A ተብሎ እንደዚህ ኤሌመንቶች ሊስት የተደረጉ set B ደግሞ እንደዚህ ተቀምጦ list all subsets of A and B ብንባል እንዴት ነው የምንሰራው የሚለውን ነው የምናየው። እናንተ ደግሞ ከኔ ጋር እስክሪፕቷችሁን ደብተራችሁን ይዛችሁ በደንብ አድርጋችሁ እየሰራችሁ መልሱን ከማየታችሁ በፊት መጀመሪያ ላይ እንዴት አድርጌ ነው በሆነ የምሰራው ብላችሁ ካረጋችሁ በኋላ ነው እንግዲህ ወደ መልሱ የምትሄዱት። እንደነገርኳችሁ ሂሳብ ላይ እጃችን እየሰራ ካልሆነ በስተቀር በማየት በጣም ትሪክ የሚያረጋችሁና ከኔ ጋር አብራችሁ እንደምትሰሩ ተስፋ አደርጋለሁ። መጀመሪያ እንግዲህ ሰብሴትን ሊስት ከማድረጋችን በፊት ስንት ሰብሴት ማውጣት እንዳለብን ስንት ሰብሴት ልናገኝ እንደምንችል መስራት ይኖርብናል ማለት ነው። ያኔ ሊስት ስናደርግ ምንም ሚስ አናደርግም። ስለዚህ ሴት ኤ ብንል ሴት ኤ ስንት ኤሌመንት አለው እንላለን። ስንት ኤሌመንቱ ስንት ነው እንላለን። መጀመሪያ የምንጠይቀው ራሳችንን ስንት ነምበር ኦፍ ኤሌመንቱ ስንት ነው ትላላችሁ። ስንት ኤሌመንት አለው? 1 2 3 በኮማ ሴፐሬትድ የሆኑ ነው የምትቆጥሩት ማለት ነው። 1 2 3 ብላችሁ ስለዚህ ስንት ኤሌመንት አለ እንላለን? 3 ኤሌመንት አለን ማለት ነው። 3 ኤሌመንት ካለን ደግሞ ስንት ነምበር ኦፍ ሰብሴት ይኖረናል? to the power of n አድርገን to the power of 3 ማለት ነው 8 ይኖረናል ማለት ነው። ስለዚህ የመጀመሪያውን ሴት ኤ ሊስት ስናደርግ 8 ሰብሴቶችን ሊስት ማድረግ እንዳለብን አንረሳም ማለት ነው። ሴት ቢ ላይ ግን ስንመጣ ስንት ኤሌመንት አለን ብለን ደግሞ ስናይ አሁንም ሴት ቢ ላይ ምንድነው የምናደርገው? ሴት ቢ ላይ ነምበር ኦፍ ኤሌመንታችን ስንት ነው ብለን ወዲያውኑ መሳሳት የለብንም። እዚህ ጋር ብዙ ጊዜ ለማሳሳት ነው እንደዚህ የሚደረገውና ነምበር ኦፍ ኤሌመንታችን ስንት ነው ስትሉ እንደምታደርጉት በኮማ ሴፐሬትድ የሆኑ ነው የምትቆጥሩት ማለት ነው። ስለዚህ 1 ስትሉ ይሄው 1 ኮማ ያለው 1 ሌላ እንግዲህ ኮማ የለም በቃ አይደለ? 1 ኮማ ነው ያለው። ያ ማለት አንዱ ይሄን 1 ብለናል። የሚቀጥለው እንደ 1 ነው የምንቆጥረው ይሄንን ማለት ነው። እንደ ሴት ቢሆንም እንደ 1 ነው የምንቆጥረው። ስለዚህ ስንት ኤሌመንት አለ? 2 ኤሌመንት አለ ማለት ነው። እንዳትሳሳቱ በጣም የሚረዳችሁ ለመቁጠር ነምበር ኦፍ ኤሌመንት ኮማው ነው ማለት ነው። እዚህ ጋር ልክ ኮማውን ስታዩ 1 2 ኮማዎች አሉት አይደል? 1 2 3 ብላችሁ ስቆጥሩ እዚህ ጋር ደግሞ 1 ብላችሁ እዚህ ጋር 1 ቁጥሩን ትቆጥሩና 1 ኮማ አለ። ከዛ በኋላ ግን በቃ ኮማ የለም። ያ ማለት 3 ኤሌመንት አይደለም ማለት ነው። በቃ እዚህ ውስጥ ያለውን እንደ 1 ነው የምትቆጥሩት ማለት ነው። ስለዚህ ስንት ነምበር ኦፍ ኤሌመንት አለ እንላለን እዚህ ጋር ማለት ነው? 2 ነው ያለን ማለት ነው። 2 ካለን ደግሞ ስንት ነው ነምበር ኦፍ ሰብሴታችንን ሊስት ስናደርግ to the power of n ስናደርግ to the power of 2 ማለት ነው 4 ነው ማለት ነው። ስለዚህ ሊስት ብናደርጋቸው ነምበር ኦፍ ሰብሴታችን ክሊርሊ እንደዚህ አይደንቲፋይ ካደረግን በኋላ ሊስት ስናደርግ አንሳሳትም ማለት ነው። ኢቭን እንኳን ሚስ ብናደርግ ወዲያውኑ ቼክ እናደርግና እንጨምረዋለን ማለት ነው የረሳነውን ነገር። አሁን ለሴት ኤ ሰብሴቱ ሊስት እናደርጋለን፣ ለሴት ቢ ሊስት እናደርጋለን። እንግዲህ ሴቶቻችን እንደዚህ ነበሩ። ሴት ኤ እና ሴት ቢ ተመልሼ ጽፌው ነው። አሁን እነዚህን ጎን ለጎን አድርጌዋለሁ ለማወዳደር እንዲመች። አሁን ለዚህ ለሴት ኤ ሊስት እናድርግ ብንል ሰብሴቶቻችን ልክ ቅድም እንዳደረግነው ማን ሰብሴት መሆን ይችላል? መጀመሪያ ኢንዲቪጁዋሊ ነው የምናየው ማለት ነው። ይሄኛው ሰብሴት መሆን ይችላል። ከዛ ደግሞ ሁለተኛው ምንድነው ደግሞ ይሄ ሰብሴት መሆን ይችላል። ለብቻው እንደዚህ 4 ብቻ ያለበት ሴትም ቢሆን 6 ብቻ ያለው ኤሌመንት ቢሆን ደግሞ ሰብሴት መሆን ይችላል። አሁን ኢንዲቪጁዋሊ ጨረስን ማለት ነው። ደግሞ ሁለት ፔር አድርገን ደግሞ ለምሳሌ 2 እና 4 ያለው ሴት ሰብሴት መሆን ይችላል። ሌላ ደግሞ 2ን ጀምረን ደግሞ 6 ደግሞ ብንል 2 እና 6 ያሉበትም ሴት ደግሞ ሰብሴት መሆን ይችላል። ሌላ ደግሞ እዚህ ጋር ደግሞ 4 እና 6 ደግሞ ያሉበት ኤሌመንት ቢኖረን ደግሞ 4 እና 6 ሰብሴት መሆን ይችላል። ስለዚህ 2 ፔር ጨረስን፣ 1 ፔር ጨረስን፣ 2 ፔር ጨረስን። ቀጥሎ ደግሞ ምንድነው 3 ፔር ይቀረናል ማለት ነው። ለሶስተኛው ፔር ደግሞ ማን አለን? 2 4 6 ደግሞ ሰብሴት መሆን ስለሚችል እሱንም ሊስት አደረግን። አሁን ለዚህ ለሴት ኤ ነምበር ኦፍ ሰብሴታችን ስንት ነው የሚሆነው ብለናል። ለዚህኛው ቅድም ስንሰራ to the power of 3 አድርገን 8 ነው ብለናል እንዳንረሳ። አሁን እዚህ ጋር አንድ ሰው ቢቆም በቃ ሊስት አድርጌያለሁ ብሎ ጨርሻለሁ ብሎ ቢቀመጥ ትቆጥሩታላችሁ ማለት ነው። 1 2 3 4 5 6 7 ነው። ስለዚህ 8 መሆን ነበረበት እንዴ? አንድ የረሳሁት ምንድነው 8 እኮ ነበር መሆን የነበረበት ትሉና ወዲያው ትዝ የሚላችሁ ማን ይሆናል ማለት ነው? ኤምፕቲ ሴታችን ነው ማለት ነው። ኤምፕቲ ሴት ብዙ ጊዜ ስለሚረሳ ላለመርሳት ይሄ በጣም ይረዳችኋል። አሁን ደግሞ ለዚህ ሴት ቢ ደግሞ ሊስት እናድርግ ብንል እዚህ ጋር እንዳደረግነው ደግሞ ለሴት ቢ ደግሞ እናድርግ ብንል ምንድነው የምናደርገው? ኢንዲቪጁዋሊ መጀመሪያ እናያለን። ይሄኛው እንደ 1 ነው የምንቆጥረው ብያችኋለሁ። ኮማው ነው የሚረዳችሁ። 1 ኮማ አለ ማለት በቃ ኤሌመንቱን ስትቆጥሩ 1 2 ብላችሁ ብትቆጥሩት ይሄ በምንም በሴት ቢቀመጥ እንደ ኢንዲቪጁዋሊ መቁጠር የለባችሁ ማለት ነው። በቃ 1 ተደርጎላችኋል። 2 ኤሌመንት ካለን ደግሞ ሰብሴት ሊኖረን የሚችለው ስንት ነው ብለናል? to the power of n ስናደርግ to the power of 2 ማለት ነው 4። አሁን ሊስት ማድረግ እንጀምራለን ማለት ነው። መጀመሪያ ኢንዲቪጁዋሊ እናያለን። 2 ሰብሴት ነው። ሌላ ደግሞ ይሄኛውን ስናየው ደግሞ በስብስብ ውስጥ የተቀመጠ 4 እና 6 የሚባል ደግሞ ያሉበት አለ። ስለዚህ ይሄ የመጨረሻ ላይ ያለው ሰብሴት እኛ ሁሌ የምንከተው ሰብሴትን አውጡ ስንባል በስብስብ ውስጥ ነው። ይሄ ደግሞ የራሱ የኤሌመንቱ ሴት ነው፣ መርሳት የለብንም ማለት ነው። ከዛ ደግሞ ማን ይኖረናል? ኮምቢኔሽን ደግሞ ቅድም እንዳደረግነው ይሄና ይሄን ደግሞ ኮምባይን ስናደርግ እንዴት አድርገን ነው የምናወጣው? 2 እናደርግና 4 6
ይሄ ደግሞ አለን ማለት ነው። ስለዚህ ሊኖረን የሚችለው ስንት ነው? 4 ነው መሆን ያለበት። እኛ ግን ስንት ሊስት አደረግን? 1 2 ሁለቱን ደግሞ ቶታሊ ደግሞ እንዳለ ሴቱ ደግሞ 3 አሁን እዚህ ጋር 4 ነው እያለን እኛ ለምንድን ነው 3 ያደረግነው ስንል አራተኛው ማን ይሆናል? ሁሌ የምትረሳዋል ኤምፕቲ ሴት ይሆናል ማለት ነው። አሁን በቃ ስለዚህ ሊስት ስላደረግን አራቱንም ሊስት ማድረግ እንችላለን ሰብሴት ስንባል ማለት ነው። አይ ሆፕ ክሊር ነው። ምናልባት ደግሞ ፕሮፐር ሰብሴቱን ሊስት አድርጉ ተብለን ቢሆን ኖሮ ደግሞ ምንድነው የምናደርገው? ከዚህ ሴም ይሆንና ማንን እናስቀራለን? ይሄንን አንከትም። እዚህኛው ላይ ደግሞ ይሄንን አንከትም። ለምን? በፕሮፐር ሰብሴት ጊዜ ሴቱና እዚህ ጋር ምን ሰብሴት የምናደርገው ፕሮፐር ሰብሴት አንድ አይነት መሆን የለባቸው። ስለዚህ ያን አንድ አይነት እንዳይሆኑ እሱን እናወጣለን። በተረፈ ሌላው አንድ አይነት ነው የሚሆነው ማለት ነው። እንደዚህ ሴት ሲጨመርባችሁ በምንም መልኩ ኮንፊውዝ እንዳትሆኑ። አሁን ደግሞ given set of letters ተብሎ the word moon ወይም ሌላ ሊሆን ይችላል። ብዙ ጊዜ የሚሰጣችሁ ሌተር ተመሳሳይ ፊደሎች አሉት ነው። መጀመሪያ የምናደርገው እንግዲህ ምንድነው? ይሄን ሙን በሴት እናስቀምጠዋለን። ሴታችን ምንድነው ብለን ለምሳሌ ሴት ኤ ብንለው ያን ሴታችን ኤ ብንለው ምንድነው የምናደርገው? ኤም አድርገን ኮማ አድርገን ኦ አድርገን ኮማ አድርገን ኦ አድርገን ኮማ አድርገን ኤን እናደርጋለን። አሁን እያንዳንዱን ፊደል ከተናል። አሁን ምን እናስተውላለን? ኦ እና ኦ ደብል ሆኗል፣ ተደጋግሟል ማለት ነው። በሴት ጊዜ ደግሞ እንደዚህ የተደጋገመ ፊደል የሚቆጠረው እንደ አንድ ነው፣ ሁለት አይደለም ማለት ነው። አሁን የሴት ስንት ኤሌመንት አለው ብትባሉ 1 2 3 4 አትሉም ማለት ነው። ስንት ነው ያለው ነምበር ኦፍ ኤሌመንቱ? ይሄኛው 3 ነው ማለት ነው። ስለዚህ ምንድነው ይሄኛው? በሌላ አባባል እንዲህ እንደማለት ነው። ኤም ኦ ኤን ማለት ነው። ስለዚህ ይሄንን በምንም አይነት መልኩ መሳሳት የለባችሁም ማለት ነው። ይሄ 1 2 3 ብላችሁ እንደ 3 ነው እንጂ መቁጠር ያለባችሁ ደብሉን እንደ አንድ ለብቻ አድርጋችሁ አትቆጥሩም ማለት ነው። አሁን ስለዚህ ልታወጡ የምትችሉት ፖሲብል ሰብሴት ስንት ነው ማለት ነው? ቅድም ባየነው መሰረት to the power of n ስናደርግ to the power of 3 ነው። to the power of 3 ደግሞ ስንት ነው ብለናል? 8። ስለዚህ አሁን ለዚህኛው ሰብሴት ለማውጣት ምንድነው የምናደርገው ማለት ነው? ልክ ቅድም እንዳደረግነው ሊስት እናደርጋለን ማለት ነው። ማን ሊኖረን ይችላል? ኢንዲቪጁዋሊ በማየት ኤም ብቻ ያለበት ሴት ሊኖረን ይችላል። ኦ ብቻ ያለበት ሴት ሊኖረን ይችላል። ኤን ደግሞ ያለበት ሴት ሊኖረን ይችላል። ኢንዲቪጁዋሊ ጨረስን ማለት ነው። ከዛ ደግሞ ሁለት ደግሞ ፔር እናደርጋለን። ኤም እና ኦ ያሉበት ደግሞ ሴት ሊኖረን ይችላል። ኤም እና ኤን ያሉበት ደግሞ ሴት ሊኖረን ይችላል። ከዛ ደግሞ ኦ እና ኤን ያሉበት ደግሞ ሴት ሊኖረን ይችላል ማለት ነው። ኦ እና ኤን አሁን ዩኒክ ነው የምናወጣው ማለት ነው። ሪደንደንት አናደርግም። ዩኒክ የሆኑ ሴቶችን 1 2 3 4 5 6 አወጣን አይደል? ከዛ ደግሞ ምን ይቀረናል? 8 ነው መሆን ያለበት ብለናል አይደል? ስለዚህ ደግሞ 3 ደግሞ ያሉበት ኤሌመንቶች ደግሞ ኤም አለ፣ ኦ አለ፣ ኤን አለ ማለት ነው። የዚህ ደግሞ 3 ያሉበትን ኤሌመንት ደግሞ አወጣን። 3ቱን ኤሌመንት ካወጣን በኋላ ደግሞ የቀረን ምንድነው ማለት ነው? 1 2 3 ብለን 4 5 6 7 ካልን በኋላ ሁሌ የምትረሳው እንዳልኳችሁ ቅድም ምንድነው ማለት ነው? ኤምፕቲ ሴት ነው ማለት ነው። አሁን 8ቱንም ሊስት አደረግን ማለት ነው። እንግዲህ ሰብሴት ከተባልን ነው 8ቱንም ሊስት አድርገናል። ሌላ ደግሞ ፕሮፐር ሰብሴት ከተባልን ከዚህ ውስጥ የምናስቀረው ማንን ነው ማለት ነው? ይሄንን አንከትም ማለት ነው። ለምን? በፕሮፐር ሰብሴት ጊዜ ሁለቱ እኩል መሆን ስለሌለባቸው ማለት ነው። ስለዚህ እንደዚህ አይነት ጥያቄ ቢሰጣችሁ እንደዚህ ብዙ ጊዜ ተመሳሳይ አንድ ሌተር ያላችሁ ከሆነ እንደዛ ሌተሮች እንደዚህ ሊስት ቢደረግም ኢትስ ኦኬ። ግን እናንተ ስትቆጥሩት ግን ዋናው 4 አድርጋችሁ እንዳትቆጥሩት ነው። ይሄንን 3 ብላችሁ መቁጠር እንዳለባችሁ መርሳት የለባችሁ ማለት ነው።